it out. Nanti saya sampai berakas rambut. Terhias sedih, right? Terhias zina berapa setelah oblet? Terhias sedih setelah itu. Bazian gize, ia milkal, naginya lebih di Yoab, ya amura wiyanin katama rabati muktu, ya vetan dan mistun mishig yaz. Kazian di Yoab, andi bamala tu de David malik tanyu cilaka. Rabati mubici, ya uhaw katama ijat. Angidi, ya karrawu sarawit asawasfer, ከተማይቱን ክብርና ያዛት ያለበለዚያ እኔ ከተማይቱን ይዛትና በስሜ መጠራቷ ነው በጣም ይገርምሳ በስሜ መጠራቷ ነው ስለዚህ ዳዊት መላው ሰራዊት አሰባስቦ ወደ ረባት በመሄድ ወቅቶ ያዛት የንጉሳችንም ዘውድ ከራሱ ላይ ወሰደ የዘውዱ ክብደት የሚመዘነው አንድ መክሊት ወርቅ ሲሆን በከበረ እንቁም ያጌጠ ነበር ይህም በዳዊት ራስ ላይ ተጫነ ዳዊትም ከከተማይቱ እጅግ ብዙ ምርኮ ወሰደ እዚያ የነበሩትን ሕዝብ አውጥቶ መጋዝ የብረት መቆፈሪያና መጥረቢያ ተጠቅመው ስራ እንዲሰሩ አደረጋቸው እንዲሁም የሸክላ ጡብ አሰራቸው ኒህ ያለው ስራ በሌሎቹ የአሞናውያን ከተሞች ሁሉ ሊፈጸም አደረገ ከዚያም ዳዊትና ሰራዊቱ በሙሉ ወደ ኢየሩሳሌም ተመለሱ ብላን ያስደነቀኝ ነገር አንድ የሊደርሺፕ ኤክሰለንስ እና ቼን ኦፍ ኮማንድ ወይም ኮድ ኦፍ ኮንታክትን የሚባሉትን እነዚህ ጉዳዮች በኢዮአብና በዳዊት መካከል አንድ ማየቴ ዳዊትን ይሄ ዮአብ ይዞ ሲያበቃ ከተማይቷን አሸንፎ ሲያበቃ ግን ቀጥታ ወደ ዳዊት መልእክተኞችን ላከና it's already done መያዝ ይችላል አሸንፍ ያለውን ከተማይቷን ወስጃታ ግን እኔ መጥቼ ከያስኳት ግን በማስም ትጠራለች በኔ ስም ትጠራለች ስለዚህ እኔ ደግሞ ስሜን ማስጠራት ሳይሆን you are my leader you are the leader of the nation ስለዚህ ያንተ ስም እንዲጠራ ፈልጋለሁ እኔ የስም ሹም የለብኝም ቦታዬን ኮሚትመንቴን አቃለሁ ስለዚህ ናና ያዛት ያለቀ ጉዳይ ስለሆነ ናና ያዛታ ነው ለዩ አባታ ጀመረ ጥምጣት ማለት ነው ደግሞ ይደምሶ ማለት እና there is no condition between me and you ኮምፒታላ ነገ my goal my purpose my plan my vision is to support your vision and your call selezi amadergew neger hullu ihinnno nasrayen aqallowna kanta gara compete yemadergibet weyim yemufokakerbet buday selelele nana yazat david metasabochin asabaswo yazena ketemaytu kayazat bohala demo hudetenya yasgenekay neger ye david ending point wey turkit ne yasgenekay min endona tawqallach ketemaytu ansiza yenebero አንድ ፕላን ከተማ መያዝና ስሙን ማስጠራት ብቻ ሳይሆን አንድ መርህ ማምጣት ነበር ጠላት የማይገባው ነገር ጠላት የሆነ ያ ንጉስ የማይገባው ነገር እርሱ እስኪዛ ድረስ ይዟል ምን በላዩ ላይ ዘውድ የጫነ አንድ ያ ተቀባይነት የሌለው ኪንግ ነበር እሱን አመጣና ምን እንዳደረገው ታውቃላችሁ አነሳ ዘውድ ከዛ በኋላ በዳዊት ላይ ያደረገውና ከዛ የዛን ሰው ልብስና ሻው ማለት ነው አንድ ነገር ገባይ ይሄ ቃሉ ደግሞ ይመጣ ዛሬ በእኛነት ማሸነፍ ብቻ አይደለም ጠላት እጅ ያለ ነገር ወደ እጃችሁ በኢየሱስ ስም አሜን ለአንድ ሰው አሜን ለሚለኝ ሰው ይሄን ትልቅ ልናገር ነው እግዚአብሔር ይመስገን አላት እጅ ያለ ነገር ግን በእናንተ ህይወት ውስጥ ሊታይ የሚገባው ነገር ዛሬ ከጠላት ራስ ላይ ይነሳል አሜን ሊታይ የሚገባው ያ ትልቅ ዘውድ በዳዊት ራስ ላይ ነገር ግን የነበረው በጠላት ራስ ላይ ነበር
David like Caesar, yadaragaw neger min nor tawqallachu kesaw yew ras la anasana ras la yadar. ስለዚህ አሁን ነገሮች ትክክለኛ ቦታቸውን ያገኛሉ ነገሮች ትክክለኛ ስፍራቸውን ይቀበላሉ በትክክለኛ ቦታ ላይ የሌለ ነገር ወደ ትክክለኛ ቦታ ይመጣል አሜን ለዛሬ ይሄ ትንቢት ቃል በዚህ ማለዳ ላይ ለእናንተ አሜን ለምትሉ ልትቀበሉ ስለመጣችሁ ሰዎች ሁሉ እግዚአብሔር በሕይወታችሁ ውስጥ የሚያደርገውን አንድ የትንቢት ቃል አዋጅ አውጃለሁ በጠላት እጅ ያለ ነገር ይመጣል ብቻ ሳይሆን በተገቢው ስፍራ ላይ ይቀመጣል እጃችሁ መግባት ያለበት ግን ጠላት እጅ ላይ ያለ እስከዛሬ ድረስ ሌላ ቦታ ላይ የተወለበለበ ነገር እናንተ ህይወት ውስጥ ግን ይታይ ይደምቅና ይከብር ቦታ ይዘን የሚገባው ነገር በኢየሱስ ክርስቶስ ስም ወደ እናንተ ቤት ይመጣል አሜን ወደ እናንተ ህይወት ይመጣል ወደ እናንተ ዘመን ይመጣል አገልግሎታችሁ ሌላ ክራውን ሌላ ክብር ሌላ ጸጋ ሌላ ከፍታ ይቀበላል አሜን እግዚአብሔር አምላክ ይሄን በውስጥ ያስቀምጦታል እንደ ሰበር ዜና አውጅላችኋለሁ look when he took that place but force በሰራዊ መዋጋትና ማሸነፉ ብቻ አይደለም አየ victory victory ነው የሚታወቀው የፍጻሜ ግቡ ሲታይ ነው አየ አንድ ቦታ ላይ መቆም በራሱ ድል አይደለም ነገር ግን የቦታውን ከፍታ መቆጣጠር እሱ ነው የቦታውን ዋንኛ ነገር መያዝ እሱ ነው ድሉን ድል የሚያደርገው ስለዚህ በሕይወታችሁ ላይ ያሸናፊነታችሁ ምልክት ይውለበለባል እንጂ አሸናፊ ነኝ እያላችሁ እናንተ አታውሩ ያሸነፋችሁበት ክራውን በላያችሁ ላይ ይታያል ያሸናፊነታችሁ ፍሬ በላያችሁ ላይ ይመጣል ያሸናፊነታችሁ ምልክት እግዚአብሔር አምላክ የሰጣችሁ ስፍራ ላይ ቆማችሁ ሳታወሩ ትታዩ ዘንድ ሳትናገሩ ትሰሙ ዘንድ የሚያሳያችሁ የእናንተ ቃልና ጩኸት ሳይሆን ላያችሁ ላይ ከስፍራ የወሰዳችሁ ከፍታና ፍሬያማነት ይሆን ዘንድ እግዚአብሔር ያደርገዋል አሜን አሜን ለሚል ለአንድ ሰው አወስኩት አው ፍሬ በዳዊት ላይ ታየ አሜን ከዚህ በኋላ ድላችሁ በፍሬ ይታያል አሜን ሌላው ይሳይ ድልሽ በፍሬ ይታያል አሜን የድልህ ምልክት በሕይወት ላይ ይውለበለባል አሜን የከፈታችሁ ሚስጥር እናንተ አስተዋውቃችሁ ሳይሆን እሱ ራሱ ይናገርላችኋል አሜን the crown was in the hand of king david ያት ብለ ብጠይቀኝ ያ ንጉስ መሻው የታወቀው በመሞቱ ሳይሆን እርሱ ይዞት የነበረው ያልተገባው ነገር ዳዊት እጅ በመግባቱ አሜን ስለዚህ ዛሬ አንድ ነገር ላውጅ ነው በጌታ በኢየሱስ ከፍታችሁን የሚያውጅ ነገር ወደ ቤታችሁ ገባ አሜን አሸናፊነታችሁን የሚያሳይ ነገር ወደ ስራችሁ ቦታ መጣ እግዚአብሔር ከእናንተ ጋር እንዳለ ሌሎች ሰዎች ያዩ ዘንድ እናንተ ታውቁታላችሁ በውስጣችሁ ስለሆነ ሌሎች ግን ፍጥረታት ያዩት ዘንድ የሚያደርግ የእግዚአብሔር ሥራ በዘመናችሁ ላይ እንዳልተቋረጠ የሚያሳይ የክብር ምልክት ራሳችሁ ላይ መታየት ይጀምራል ከጠላት እጅ ላይ ይወጣል በእናንተም ደግሞ ቤት ላይ ይደምቃል በኢየሱስ ስም ይገለጣል አሜን ይህ እናንተ ድል ፈንታችሁ አሜን የሚል ሰው ይውሰደው በእግዚአብሔር ሃሌሉያ ደስታ ተሞልቶ ለጥቅማችሁ ቀረበ በእግዚአብሔር አው ኦ ሃሌሉያ እንደ ሰበር ዜና ይህንን ካወስኩላችሁ በኋላ በሕይወታችሁ ላይ ዛሬ ደግሞ የሚሰራ በዘመናት በየትኛውም ኪዳናቶች ውስጥ ሲገለጥ የኖረ አምስለት እንደ ኢንትሮዳክሽን በጣም we are a wonderful and amazing night በጣም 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 የሚገርም ምሽት ነበር የነበረን ሐሙስ ኢንትሮዳክሽን አንስቼዋለሁ መጽሐፍ ቅዱሳችን በሙሉ የኪዳን መጽሐፍና የደም መጽሐፍ ነው ይሄ የደም መጽሐፍ በምንልበት ሰዓት የደም ኪዳናዊውን ደም ለማመልከት የተጠቀምኩት ቋንቋ እንጂ ሌላ እንዳልሆነ በደንብ እንድትረዱ ይፈልጋል በጣም በሚገርማችሁ ሁኔታ
مصاف قدساتين يكيدان غدات الله كزفرت مصاف جمرو اسكرائي فصاميو مصاف 66 كل مصافوچ بتملكتواچو يكيدان غدات يالباچو ناتش ايدن جنت لاي ذابير كادام غارا ينبره يغنو مكمر يكيدان مره نو كيداناوي حبرت نبره ينبراچو دي تزازاوي ايدلم لمن مصاف قدساتين سيناغر እንደ አዳም ኪዳኔን ተላልፈዋል በዚያም ላይ ወንጅለውኛል ይላል እንደ አዳም ኪዳኔን ተላልፈዋል በዚያም ላይ ወንጅለውኛል ከዛም ስትመጡ ከኪዳን መጻፉ የመጀመሪያ የፍጥረት ጅማሬ ከአዳም ጀምሮ እስከ መጨረሻው ስትመለከቱ ኖህን ስታዩት የኪዳን ሰው አብርሃምን ብታዩት አብርሃም ካገለታል ከዛም እንደገና ሙሴ ስታዩት ሙሳይ ካቨነንታል ከዛም ስትመጡ ወደ ዳዊት ጋር ዳዊት ካቨነንታል ሁሉ መጽሐፍ ቅዱስ ውስጥ የምታገኙአቸው ኪዳኖች በጣም ብዙ ኪዳኖች ናቸው አሙስለት እንደነገርኳችሁ ብትችሉና የኪዳን ኃይል የሚለውን የኔን መጽሐፍ አግኝታችሁ ብታነቡት የተሻለ ነገር በደንብ ታገኙበታላችሁ ዲቴል ሐሳብ ስለዚህ የኪዳን ኃይል የሚለውን የኔን መጽሐፍ እሱን ብታነቡት እንዳለ መጽሐፍ ቅዱሳዊ ኪዳናዊ ስርዓቶችንና አይነቶችን በደንብ በጥልቀት የምታገኙበት መጽሐፍ ስለሆነ ማለት ነው። So ይሄ የመጽሐፍ ቅዱሳችን የኪዳን ሐሳብ ግን የተያያዘው ኪዳን ባለበት ቦታ ሁሉ ደም አለ። ኪዳን ባለበት ቦታ ሁሉ ደም አለ። እግዚአብሔር ለመጀመሪያው ሰው የራቁትነት የመጀመሪያውን ሰው ያፍረት የመጀመሪያውን ሰው የውድቀት ጅማሬ እግዚአብሔር ሊሸፍንለት ሲነሳ ሰው በራሱ የሞከረው ሙከራ በማሰለቅ የሰውን ሙከራ ሰውን ያሳብ ሰውን ጥበብ ሰውን ውቀት ሰውን ልፋት ሰውን ሙከራዎች ሁሉ ያጠፋውና የሻረው የራሱን ስራ በመግለጥ የራሱ ስራ የገለጠው ደግሞ መስዋዕታይ በሆነና ደም ባለበት ሂደት ውስጥ ነው ያደረገው የመጀመሪያው ሰው ሲወድቅ ያደረገው ነገር ቅጠል ሰው ሰራሽ ወይም ፍጥረታዊ ናቹራል የሆነ ነገር ማንሜድ የሆነ ነገር ወይም ሰው ሰራሽ የሆነ ነገር ነው ያደረገው እግዚአብሔር ግን ቀጥሎ ያመጣው ነገር ሰውየው ከሰው ሰራሽ ከራሱ የልፋት ውጤትና የአይብሮ ውልድ አወጣውና እግዚአብሔር በራሱ ያሰጋቸው ሰውየው ግን ያላወቀው ነገር አዛመጣለት ሰውየው አላወቀው እግዚአብሔር ግን ባወቀው ዕውቀት ለሰው የሚሆነው ነገር ይዞ መጣና ሳያሳየው በሚስጥራዊ መንገድ መስዋዕት አድርጎ ቁርበትን ወይ ቆዳን ይዞለት መጣ። ይሄ ሰው ያላወቀው ማልተዘጋጀበትን የወደቀው ሰው አዳምን ሄዋን ማላወቁት የእግዚአብሔር ዝግጅት ነው። ካይሯቸው ውጪ እግዚአብሔር ያመጣው የመሸፈኛ የውም የፕሮቴክሽን ወይ የሳልቬሽን መንገድ ነው። መስዋዕት አድርጎ ቆዳን ይዞላቸው መጣ። ያ ቆዳ ከአንድ እንስሳ የተወሰደ ለመሆኑ ምንም አይነት ማረጋገጫ ፍለጋ ወዲና ወዲያ ማለት አያስፈልገን ቆዳ ካለ እንስሳን እንስሳ ደግሞ የሚመጣው በሳክሪፋይስ እግዚአብሔር በምን አይነት መንገድ ያን ሳክሪፋይስ እንዳደረገ አልነገረም ለምን በዛ ዘመን ላይ ክርስቶስ ሚስጥር ነው አሁንስ መገለጥ ነው አሜን እግዚአብሔር ይመስገን ለመጀመሪያው ሰው ሚስጥራዊ በሆነ መንገድ እግዚአብሔር ፕሮቫይድ አደረገው አሁን ግን ለኛ በተገለጠ መንገድ ቀራንዮ መስቀል ላይ የሕያው እግዚአብሔር ንጹህ በግ ኢየሱስ በአደባባይ ላይ ታርዶ እርሱን ያመነ ሁሉ በፈሰሰው ደሙ በኩል ከዘላለም እፍረት የሚድንበት የዘላለም ሥርዓት ተዘረጋ አሜን አማስደናቂ የሆነው ነገር ይሄ ነው የመጀመሪያው ስውር ነበር ነገር ግን ፍጻሜው ግን መገለጥ ሆኖ ነው ያለቀው ለምን እግዚአብሔር ከዘመናት በፊት ለትውልዶቹ ተሰውሮ የነበረውን ሚስጥር እርሱም ኢየሱስ ክርስቶስን በዘመን መጨረሻ ላይ ለኛ ተገላጭ ያደረገበት አሰራር ይሄ ስለሆነ ይሄንን ደግሞ በትዝላቸዋል ሲያስተዋውቀው እንዶ የሰው ልጆችን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ያስተዋወቀው የእግዚአብሔር በግ አለው ያንኮቴ ልጅ አላለው አያችሁ ያክስቴ ልጅ አላለው ዘመዴ አላለው ነገር ግን የማና ነው የእግዚአብሔር በግ This is the Lamb of God አያችሁ ለቱ ዘመዳሞች ነበሩ ትዝላቸዋል በጣም ወዲ ማርያም ወደ ኤልሳቤት ጋር ሄደች ኤልሳቤት የማን እናት ነች የዮሐንስ John the Baptist was the son of Elizabeth አላለም
የኤልሳቤጥ ልጅ ነው ጆን ዘ ባፕቲስት ማርያም ደግሞ የሄደችው ኢየሱስን ጸንሳ የት ነው ኤልሳቤጥ ጋር በጣም ዘመዳሞች ስለሆኑ ማለት ነው እና ግን ዘመደ ኢየሱስ አላለ በመገለጥ ባሁን አየሚያው ክብር ለጌታ ይሁን አሜን ነው የሰው ልጆችን ሁሉ አጋት የሚያስወግድ የማበቃለ እግዚአብሔር እስቲ ለዚህ ለታላቁ ለንጹህ ለቅዱስ ወታችንን ያደሰለውት አዲስ ምክንያት ያደረገ በሞቱ ህይወት ለሰጠን በአፍቱ ክብር ለሆነ ርቃኑ ተሰቅሎ ነገር ግን የዘላለም ሸማ ለሆነ ለኢየሱስ ክብር ስጦታ ሃሌሉያ እና ከዛ ጊዜ ጀምሮ እያንዳንዱ ኪዳን ውስጥ ስትመለከቱት ደም አለ there is a blood in every step of the story of human beings ስለዚህ በእያንዳንዱ የሰው ልጅ ታሪክ ውስጥ ይሄንን ካገኘን በኋላ የሚከተለው አስደናቂ ነገር ምን እንደሆነ ታውቃላችሁ ሃሌሉያ እግዚአብሔር የኪዳን አምላክ ነው ኪዳኑን ደግሞ የሚመሰርተው ሁሉ ጊዜ በደም ነው አያችሁ in the middle ሌላ አንድ የመገናኛ ድልድይ አለ ያለ ደም ስርየት እንደሌለ ሁሉ ያለ ደም የመገናኛ ስርዓት የለም ለዚህ ነው ኃጢአት በምንም አይነት መንገድ ደም ሳይፈስ ስርየት የለም ስለሚል መጽሐፍ ቅዱስ በምንም አይነት መንገድ በዓለም ላይ ያሉ ውሃዎች ጎርፎች ሁሉ በአንተ ህይወት ውስጥ ቢያል በየደም ስራችን ውስጥ ሁሉ ቢጎር ኃጢአታችን ሊያነጻ አይችልም ነገር ግን ደማችሁ አንድ ልብሳችሁ ላይ ሲያል ቆሽሽ ነው መጥሉት ናቹራሊ ስፕሪቹዋሊ ግን ደም የኢየሱስ ደም በህይወታችሁ ላይ ሲመጣ ሊያቆሽሻችሁ ሳይሆን ምንም ሊያነጻው የማይችል ህይወታችሁ ሊያነጻ አቅም አለው የኢየሱስ ደም የማንጻት አቅም አለው ለዚህ ነው የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው የሚለው አየህ ከኃጢአት ሁሉ ለዚህ ነው ብዙ ሃይማኖቶች የራሳቸው ስርዓት አላቸው ከኃጢአት ለመንጻት ከበደል ለመጣት በእግዚአብሔር ፊት ለመቅረብ ንሱ እንደሚሉት ወደ ጀነት ወደ ገነት ለመግባት የሚያስፈልጋቸው መስፈርት ተብሎ ይቀርባል ግን አድርገውት ሁሉ ጊዜ ስጋት ውስጥ ናቸው አድርገውት ሁሉ ጊዜ ኮንፊደንስ የላቸው ያንን ድግግሞሽ ፈጥረው ነገር ግን በዛ መቼም ቢሆን ረፍትና አርካታ የላቸው they don't know what's going to happen at the end of their life ምን እንደሚገጥማቸው አያውቁትም ግን christianity ልዩነቱ ምን እንደሆነ ታውቃለህ አንድ ጊዜ በቀረበው በኢየሱስ ክርስቶስ ደም አማካኝነት የዘላለም መንጻት ስለተቀበለ ነገ ምን ሆናትል የምትሆነው ነገር ዛሬ አውቀኸዋል የተነገረህም ዛሬ ይሁን እንጂ የተሰማልህ ግን የዛሬ 2000 ዓመት በፊት አንተ በሌለህበት አባትና እናት እንኳን በማያውቁበት ቀድሞ የተሰራልህ ስራ ውስጥ በእምነት በመግባት የዘላለም ድህነትና የኃጢአት መንጻት ወይ በእግዚአብሔር ፊት ቅዱስ ንጹህ ሆኖ ለመቆም የሚያስችል ብቃት ተሰርቶልህ አሜን እንዴት አስደናቂ ረፍት ነው ክርስቲያን መዳናችን እንዴት precious ነው እንዴት አስደናቂ ነው ለብዙ ሰዎች የቀለለባቸው ጉዳይ እንዴት ግን ከባድ ምስጢር ነው የኢየሱስ ክርስቶስ ደም ከኃጢአት ሁሉ ጠቅመሉና ፈጥቶ እስኪ እንደገና ድምጻችሁ ይሰማ የኢየሱስ ደም ከኃጢአት ሁሉ አንስቶኛል ያነጻልም አሜን ስለዚህ አንድ ጊዜ በፈሰሰው የዘላለም ንጹህ በሰው ታሪክ ውስጥ መንጻትና መቆሸሽ የወደቀው ሰው የህይወት መልክ በሆነበት ዓለም ላይ መንጻት መቆሸሽ መነሳት መውደቅ በእያንዳንዱ መድከም መበርታት የሰው ልጆች የህይወት ታሪክ ገጽታ በሆነበት ዓለም ላይ አንድ የተቀደሰ ለዘላለም ደግሞ ላንረክስ በኢየሱስ ክርስቶስ ለነጻውተን አሜን ሲዳግመኛ ላንረክስ ተቀድሻለሁ የሚል ሰው ሲክብር ያምጣ ሃሌሉያ ሃሌሉያ አሜን ላትረክስ ተቀድሰሃል አሜን ምን ማለት ነው በማንም አይነት መንገድ በህይወታችሁ ውስጥ እግዚአብሔር ከሰራላችሁ የጽድቅ ከፍታ ሊያወርዳችሁ የሚችል ነገር ላይ ነው አንዱ የኢየሱስ ደም ከመቂ በላይ የሆነ ሥራ ሰርቶልሃል አሜን ምን ማለት እንደሆነ ታውቃለህ አሜን የታልከውን ያህል በምድር ላይ ኃጢአት ሰርተህ ስታበቃ ወደ ኢየሱስ ክርስቶስ ደም መጣህ ውይ የኢየሱስ ብዙ ነው
አትል ጌታ ኢየሱስ ጋር በከክስተን ተከፍሏል ተባለ አሜን ምን ማለት ነው በአጥያት ታዲያ ያኖረኛል ወይ አይደለም የነጻ ህይወቴን እየጠበቅኩ እንድቀጥል ያደርገኛል አሜን የተቀደሰ የተከፈለልኝ ዋጋ እርሱን ያሰብኩኝ እንድቀጥል ያደርገኛል እንጂ በአጥያት ውስጥ እንደገና እንድባክን አያደርገኝም ግን የኢየሱስ ደም አንዴ ፈሶ የዘላለም ፍጹም አድርጎኛል እስኪ እኔ ፍጹም ነኝ ማለት እስኪ ቅዱስ ነኝ ማለት እስኪ ጻድቃለሁ እንደኛናችሁ yes ምክንያቱም አሁን ዲኤንኤ ፍናገር ማይንድ ውስጥ ሪኮል የሚያደርገው ጣዋት ላይ ከተበታች ሲተጣ ወያ ነው ሰድቦ አንተም ደግሞ እስከ ዶቃ ማሰሪያው ድረስ የመንስክነት ነው አየ ምንድን ነው እሱ ነው ምንድን ነው አየ ሁሉ ነገር ያወራና ማይንዳችን እንደ አንተ ስነስርዓት አይደለም እንዴ ምናምን ተባብለ አንተ መንሳት መንሳት ሄባ ምናምን ተባብለ ከወያ ላጋ የመጣበት እሱ ትዝል ይል ይችላል ነገር ግን ዛሬ ላይ በህይወት ውስጥ ያለ አክቲቪቲ ሳይሆን ያኔ እዛ ሳትኖር በፊት ተከፍሎ አልቋል አሜን እስቲ ቅዱስ ነኝ ቅዱስ ነኝ የኢየሱስ ደም የኢየሱስ ደም አድሶኛ አድሶኛ በሰራሁት ሳይሆን በሰራልኝ ይኖራለሁ በልስኪ በሰራሁት ማፈርሻል ማይ ብራዘር ገና ስታስብ ገና ሳትሰራ ያሰበ በሚለው ቃል ራሱ ተሰክተሃል ወድቀሃል ለዚህ ነው እነዚህ ሁሉ ነገሮች ቃሎች ሁሉ ተዛዛቶች ሁሉ ያቃተኝነት ልኬት ሲያሳዩ የኢየሱስ ደም ደግሞ እግዚአብሔር የሰራልን የጥልቅ ከፍታ ያሳያል አሜን ስለዚህ በደሙ በኩል ኪዳን ተቀብለናል ኪዳን በምድር ላይ በሁለት ሰዎች መካከል የሚደረግ የስምምነት ማሳያ ነው በሁለት ወይም በሶስት ወገኖች መካከል ማለትም ደግሞ አራት በአምስት ቁጥራቸው ከፍም ዝቅም ሊል ይችላል በእነሱ መካከል የሚደረግ የግንኙነት ማሳያ መርህ ነው ኪዳን ከሁለቱም ወገን የሚደረግ ነገር ግን በእግዚአብሔር ዓለምና በሰው ዓለም መካከል ግን ሰው ለእግዚአብሔር የሰጠው ምንም አይነት ቀለበት የለም እግዚአብሔር ግን ለሰው ያቀለቀለት የደም ኪዳን አለ አሜን አሜን ለዚህ ነው ባንተ በኩል ምንም አይነት ነገር አልተፈለገም እሱ ራሱ ነው አምጥቶ ሳይ በቀራኒው መስቀል ላይ ይገኝ አሜን ራሱ ሰጥቶ አሜን አትለኝ አሜን አታቷላ አሁን ይሄ ሰርፕራይዝ እና ምን ይባሉ ነገር አምሰግናችሁ ነበር ኦ ማይ ጋድ ላልቼ ሰው ወይ ተዘጋይተው ታውቃለህ አታዘጋይተው ስለሰዓት ልብሳ ብቅ ምናምን ብቅ ድምቅ ልቅልቅ ምናምን ብላ ከዛ በኋላ ቃቃ እያለች መጣ በስነስራ ልክሱ ይማይ ሲ እሷ ውልቅልቅ ኦ ማይ ጋድ እንዳላውቃ ከዛ ዛቀ ያደርጋል ከዛ በኋላ ይሄን ቀረበት አረክሻለሁ ይሄን ቀረበት አረክሻለሁ በነገራችን ላይ በዚያውት ብዙ ጊዜ ወጣ ላይ ያለ ይሄን ቀረበት አረክሻለሁ ኮሎምላችሁ ወረፋ ያዙ ሌሎቻችሁ ጌታ ያላገኛችሁትንም ደግሞ እግዚአብሔር አይናችሁ ይከፋፍተ አሜን ምን ነው ቤት እየየ ከመጥይ እግዚአብሔር አትይ አሜን እራሳ የማመለያት ነው ምትዩ አሁን አሜን በሉስ